ዛሬ አንድ ትልቅ ነገር እናደርጋለን። እግዚአብሔር አምላክ የተመሰገነ ይሁን። ጌታ ይሄንን ቀን ደግሞ ባይናችን እንድናይ በዚህ ውስጥ ድርሻ እንዲኖረን ስለፈቀደ ለእግዚአብሔር ለአምላካችን ክብር ይሁን። ጌታ አምላክ የተባረከ ይሁን። ሽማግሌዎች ወደፊት ይወጣሉ። ከነርሱ ጋር አብረን ይሄንን እንፈጽማለን። ጌታ የተመሰገነ ይሁን። የተወደዳችሁ ቅዱሳን የጌታ ወገኖች፣ የቤተ ክርስቲያናችን አገልጋዮች እና አባላት እንዲሁም ምእመናን በሙሉ፣ ሐዋርያው ጳውሎስ ለኤፌሶን ሰዎች ሲጽፍ ይህንን መልእክት አስፍሮልናል። ከኤፌሶን ምዕራፍ 4 ቁጥር 11 እስከ 13 ድረስ አነባለሁ። አንዳንዶቹ ሐዋርያት፣ አንዳንዶቹ ነቢያት፣ አንዳንዶቹም ወንጌል ሰባኪዎች፣ ሌሎቹም ደግሞ እረኞችና አስተማሪዎች ይሆኑ ዘንድ የሰጠ እሱ ነው። ይኸውም የክርስቶስ አካል ይገነባ ዘንድ ቅዱሳንን ለአገልግሎት ሥራ ለማዘጋጀት ሲሆን፣ ይህም የሚሆነው ሁላችንም የእግዚአብሔርን ልጅ በማመንና በማወቅ ወደሚገኘው አንድነት በመምጣትና ሙሉ ሰው በመሆን በክርስቶስ ወዳለው ፍጹምነት ደረጃ እስከምንደርስ ድረስ ነው። ክርስቲያን አገልጋዮች እውነተኛ የኢየሱስ ክርስቶስ ባሪያዎች መሆናቸውን በቃልና በተግባር በኑሯቸው ሲያሳዩ፣ በጌታ ለተጠሩበት የወንጌል አገልግሎት ቤተ ክርስቲያን ጥሪያቸውን በማረጋገጥ ዕውቅና ሰጥታ ለእግዚአብሔር መንግሥት ሥራ ትለያቸዋለች። የእግዚአብሔር ቃል ሲናገር ለወንጌል ሥራ የሚለይ አገልጋይ አንደኛ ጢሞቴዎስ ምዕራፍ 3 እንዲሁም ቲቶ ላይ እንደተጠቀሰው እንደዚህ ሊሆን ይገባዋል ይላል። የማይነቀፍ፣ የአንዲት ሚስት ባል፣ ልከኛ፣ ራሱን የሚገዛ፣ እንደሚገባ የሚሠራ፣ እንግዳ ተቀባይ፣ ለማስተማር የሚበቃ፣ የማይሰክር፣ የማይጨቃጨቅ፣ ነገር ግን ገር የሆነ፣ የማይከራከር፣ ገንዘብን የማይወድ፣ ልጆቹን በጭምትነት ሁሉ እየገዛ የራሱን ቤት በመልካም የሚያስተዳድር፣ በትዕቢት ተነፍቶም በዲያብሎስ ፍርድ እንዳይወድቅ አዲስ ክርስቲያን አይሁን ይላል። በመጨመርም በዲያብሎስ ነቀፋና ወጥመድ እንዳይወድቅ ውጭ ካሉት ሰዎች ዘንድ መልካም ምስክር ሊኖረው ይገባል ይላል። ለእኛ በዚህ ላለን ለዚች ቤተ ክርስቲያን ምዕመናንና አገልጋዮች ዛሬ የደስታ ቀን ነው። ምክንያቱም ክርስቶስ ለቤተ ክርስቲያን ከሚሰጣት ስጦታዎች አንዱን የምንቀበልበት ዕለት ስለሆነ፣ ክብር ለአምላካችን ለእግዚአብሔር ይሁን። እናንተ ሁሉ ምስክሮች ሆናችሁ ባላችሁበት በእግዚአብሔርም ፊት ዛሬ ቤተ ክርስቲያናችን ወንድማችን ዳንኤል አምደ ሚካኤልን ጌታ ለጠራው ሥራ ለወንጌል አገልግሎት ትለየዋለች። ወንድማችን ዳንኤል እና ቤተሰቡ ወደፊት ይወጣሉ። ወንድም ዳንኤል አምደ ሚካኤል ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ በ1989 እንደ ኢሮፓውያን አቆጣጠር እምነትን ከተቀበለ በኋላ የውሃ ጥምቀት ፈጽሞ በዚያው ቤተ ክርስቲያን ውስጥ በጸሎት አገልግሎት፣ በኳየር ውስጥ አባል በመሆንና በሶሎ ዘማሪነት፣ በሙዚቃ መሳሪያ ተጫዋችነት ሲያገለግል ቆይቷል። በዚያ በኢትዮጵያ ቆይታው ደግሞ እስከ 2000 ዓመተ ምህረት ድረስ በሀገር ውስጥ ባሉ አብያተ ክርስቲያናት በተሰጠው የዝማሬ ጸጋ እየተዘዋወረ አገልግሏል። እንደ ኢሮፓ አቆጣጠር ከ2000 ዓመተ ምህረት ጀምሮ እስከ 2008 ለ8 ዓመታት በቶሮንቶ ካናዳ በምትገኘው ቤተክርስቲያን ውስጥ በአምልኮ መሪነትና የአምልኮና ሚዲያ ክፍል ኃላፊ በመሆን ለቤተክርስቲያኒቱ የአምልኮ አገልግሎት ማደግና ለአገልጋዮቿ መታነጽ ከፍተኛ አስተዋጽኦ አድርጓል። ወንድም ዳንኤልና ሽርሽር ታፈሰ የ19 ዓመት ባለትዳርና የክርስቲያን ዳንኤል እና የግሬስ ዳንኤል ወላጆች ናቸው። ይህ ቤተሰብ ወደ ዳላስ መጥተው ኑሯቸውንና አገልግሎታቸውን በዚህ ቤተ ክርስቲያን ካደረጉበት ከ2008 ዓመተ ምህረት ጀምሮ እርሱም እርሷም ልጆቻቸውም በልዩ ልዩ አገልግሎት ዘርፍ ተሰማርተው አካሄዳቸውን አይተናል፣ ምስክሮችም ነን። በዳላስ ቤተ ክርስቲያን ውስጥ በመካከላችን ባሳለፉት ጊዜ እትሽርሽር በጸሎት ኅብረት አባልነት፣ በቤት ኅብረት መሪነት፣ በልጆች አገልግሎት አስተማሪነት፣
እና በቤተሰብ ህብረት አጋር መሪ ሆና በማገልገል ላይ ስትሆን ወንድም ዳንኤል አምደ ሚካኤል ደግሞ ከመጣበት ጊዜ ጀምሮ አምልኮ በመምራት ያምልኮና ሚዲያ መምሪያ እኛ ዲቪዥን ብለን ነው የምንጠራው የዲቪዥኑ ኃላፊ በመሆን ሲመራ ባላፊነት የተሰጡትን አገልግሎቶች ማለትም ያሃና ለመዘምራን ቡድኖችን በተጠናከረው ኔታ እንዲደራጁ አገልግሎታቸው ወደሚቀጥለው የላቀ እርከን እንዲደርስ ሁለት አልበሞችን እንዲያስቀርጹና ለህዝብ አገልግሎት እንዲያቀርቡ እንዲያፈሩ አድርጓቸዋል። እንዲሁም ያምልኮ ህብረቱን በመመስረትና በመምራት ላይ ይገኛል። ያንጋደልት ሚኒስትሪ ኢንፎርሜሽንና ቴክኖሎጂ የአይቲ ግሩፕ በማስተባበር ይመራል። በኢትዮጵያ እየተላለፈ ያለውን የወንጌል ስርጭት በቴሌቪዥን በኃላፊነት እየሰራ ይገኛል። ከእርሱ ጋር የሚያገለግሉ በድምሩ 90 የሚያህሉ አብሮ አገልጋዮች አሉ። እነዚህን አገልጋይ ወገኖቻችንን የሚያገለግላቸው የሚያሳድጋቸውና የሚከባከባቸው እርሱ ነው። ቤተክርስቲያን በመሰጠው የጉብኝት አገልግሎትና ስምሪት በመሳተፍ በሚጎበኝበት ስፍራ በእግዚአብሔር ቃልና በጸሎት ያገለግላል። በቤተክርስቲያኒቷ ውስጥ በተደረጉት የስልታዊ ቅድ ዝግጅት ስትራቴጂክ ፕላኒንግ ፕሮሰስ ውስጥ በአፈጻጸም ሆነ በዝግጅቱ ከፍተኛ አስተዋጽኦ አድርጓል በማድረግም ላይ ይገኛል። በየአርቡ ጉባኤ ህብረቶች በሚያዘጋጁት ልዩ ልዩ ዝግጅቶቻቸው እንዲሁም ቤተክርስቲያን በመተጠራቸው ልዩ ልዩ ዝግጅቶች የእግዚአብሔርን ቃል በማካፈል አገልግሎናል። ለዚህ አገልግሎቱ እንዲረዳው ወንድማችን ዳንኤል በትምህርት አቅጣጫ ያደረገው ዝግጅት በካናዳ በሚገኘው ካናዳ ክርስቲያን ኮሌጅ በ2006 ዓ.ም ምረት ባችለሩን በሳክሬድ ሚውዚክ እንዲሁም ደግሞ በዳላስ ባፕቲስት ዩኒቨርሲቲ እዚሁ እኛ ከተማ ውስጥ በ2016 ማስተር ኦፍ አርትስ በወርሺፕ ስተዲ ጨርሷል። እንግዲህ የወንድማችንን የዳንኤል አምደ ሚካኤልን እና የባለቤቱን የቤተሰቡን የግል ህይወታቸውን የቤተሰብ ህይወታቸውን የውስጥና የውጭ መልካም ምስክርነቶቻቸውን አይተን የአገልግሎቱን ፍሬና የልቡን ሸክም ተረድተን በጉዳዩ ስንጸልይ ቆይተናል። በዚህም ላይ እኛም እንደ ቤተ ክርስቲያን እግዚአብሔር የወንጌልና የቤተ ክርስቲያንን አደራ ሊቀበሉ የሚችሉ አገልጋዮች እንዲሰጠን ስንጠይቅ ቆይተናል። በጠየቅነው መሰረት ጸሎታችንን ሰምቶ ጌታ እንደመለሰልን አውቀናል። ዛሬ በቅዱሱ መንፈስ ፊት እናንተ ምስክሮች ሆናችሁ ባላችሁበት ጌታ አስቀድሞ ለጠራው የወንጌል አገልግሎት እንለየዋለን። ጥሪውን መጀመሪያ የሰማው እሱ ነው። ከጌታ ጋር ከረጅም ጊዜ በፊት ተነጋግረዋል። ነገር ግን በእግዚአብሔር ቤት በታማኝነት በክርስቲያናዊ አካሄድ እግዚአብሔር ባዘጋጀው ወግና ስርዓት እስኪመጣ ድረስ ሲጠብቅ ቆይቷል። ያንን ቀን እግዚአብሔር ዛሬ አምጥቶታል። ሁላችንም ምስክሮች ሆነን በምንገኝበት ዳንኤልን እጠይቀዋለሁ። ዳንኤል፣ ዛሬ በእግዚአብሔርና በሕዝቡ ፊት የቀረብከው የወንጌል መልእክተኛ እንድትሆንለት ለጠራህ ጌታና አካሉ ለሆነች ቤተ ክርስቲያን ራስህን ለመስጠት እንደሆነ ታውቃለህ? አሁን አውቃለሁ። የሃይማኖትን ምስጢር ለመጠበቅ እውነተኛውን የክርስቶስን ወንጌል ብቻ ለመስበክ እና ቤተ ክርስቲያንን ለመጠበቅ ለመንጋውም ለመጠንቀቅ ቃል ትገባለህ? አሁን ቃል እገባለሁ። አሁን ዳንኤልና ቤተሰቡ ይንበረከካሉ። የቤተ ክርስቲያን ሽማግሌዎች ከኔ ጋር ሆነው አብረው እንጸልይላቸዋለን። ሁላችሁም ትነሳላችሁ። እጆቻችሁ ወደ እነሱ ትዘረጉና ለጌታ ጸጋ አደራ አሳልፈን ዛሬ እንሰጣቸዋለን። እግዚአብሔር ይህንን ቀን ሲጠብቀው ነበር። እነሱም እንደዚሁ ቤተ ክርስቲያንም እንዲሁ ለጌታ አደራ እንሰጣቸዋለን። እንጸልይ። እጆቻችሁ ወደ እነሱ ዘርጉ። የሚጠራ እግዚአብሔር ነው። የሚያሰማራ እግዚአብሔር ነው። አቅምም ብርታትም ብቃትም ጉልበትም የሚሰጥ እግዚአብሔር ነው። እርሱ ፈቅዶ ቤተ ክርስቲያንም የእግዚአብሔር መንፈስም ለጠራቸው ሥራ ቀንበር ለመሸከም ዝቅ ብሎ አንገቱን ሰጥቷል። ከጸሎት ጋር ለጌታ ጸጋ አደራ አሳልፈን እንሰጣቸዋለን። ላትሮፍሬ ፔሌትሬሌ ፓማሲንክላ ባዲኔሞትሮፕ ላትሬሌ ፓስኪያ ዶሸሌ ፕሮፓዲቴክላ ፓስኪያ ይህን እዴኔሞትሬሌ ፕሮፊትሬሌ ፕሮፒዴቴክላ ባዲያ ሮቬሌ ቴሌፖማ ኢንፖል ከረዲቴክላ ፓስፕሬ ፔሌትላ ፓትሮሎፖዲያ ረቤደ ግላማትሮሎ ፕሮፓቲክላፓዲ ዲቮስ ጀሌትሬሌ ፕሮፓዲቴክላፓ ዱረላ ፖርቤለ ቴሌፖሴክላፓዲያ የሬዲቮላባ ትሬሌ ፕሮፓሚቴሌ ቦዲ ሚሹ ላባዲያ
irrabado tava dimoso lo prendimento lo prendimoso come de glamantia il adora bile glamanto proprio le telepo mantrele podia lo greve de glamanto proprio le telepo squadra da podia io la atrele popa di te clava dimoso come de glamantia la podi dimosia Cavrelancio Jesus le patro le pedere corre per te poma rebile capato pesana patia Qedus ihon ke zalalem amlak egziaber kibr misgana hayl talaqnet uqetna tibab ya anta no ጌታ ሆይ ከዘላለም እስከ ዘላለም ቅዱስ ስምህ የተባረከ ይሁን። አቤቱ አንተ ፈጠርክ ሁሉን እንደ ሐሳብህ እንደ ፈቃድህ ምክር አደረግህ ልትመሰገን ይገባሃል ተመስገን። ልዑል አምላክ እግዚአብሔር ሆይ ደግመህ ቤተ ክርስቲያንን እነሆ ስላሰብክ ጌታ እግዚአብሔር ሆይ ስለ ቸርነትህ ስለ ምሕረትህ ስለ ስጦታህ እናመሰግንሃለን። ታላቅ አምላክ እግዚአብሔር ሆይ አንተ እነሆ እርሱን ለጠራህበት ለዩልኝ ብለህ ላልከው ሥራ በዚህ ሰዓት በጌታ በመድኃኒታችን በኢየሱስ ክርስቶስ ስም እንለያለን። እግዚአብሔር የዘላለም አምላኩ የጸጋ ባለቤት አንተ ነህ፣ የጸጋ ምንጩ አንተ ነህ፣ የብቃት መገኛው አንተ ነህ። ልዑል ሆይ መንፈስን በላዩ ላይ እንድታፈስ አሁን እግዚአብሔር ሆይ ከሽማግሎች ጋር በሚደረግ እጅ መጫን ልዑል አምላክ እግዚአብሔር ሆይ በውስጡ ያስቀመጥከው ጸጋ እንዲነሳሳ እነሆ እግዚአብሔር አንተ ለዚህ ዘመን ሥራ ላዘጋጀሁና ለጠራኸው እንዲበቃ ጌታ ሆይ የሚጨምር ታላቅ ጸጋ ታላቅ ኃይል በጌታ በኢየሱስ ክርስቶስ ስም እንዲሰጠው እንጠይቃለን። ጌታ ሆይ ቃልህን በድፍረት ለመናገር ይሰጠው። እግዚአብሔር የዘላለም አምላክ ሆይ ቃልህን በግልጥነት ለመናገር ከፊት ይልቅ ይሰጠው። ልዑል አምላክ እግዚአብሔር ሆይ በእጆቹ ብዙ ምልክትና ተአምር ይፈጸም። እግዚአብሔር የዘላለም አምላክ ሆይ ባለውትህ ባንተ አብሮነት ጌታ እግዚአብሔር ሆይ ባርከው። አቤቱ እግዚአብሔር ሆይ ያለ ነውር ያለ ነቀፋ በዚህ ክፉ ዘመን አንተ ተጠብቀው። ጌታ ሆይ አንተ ያስጀመርከው ንሩጫ በፈቃድህ መስመር ውስጥ ጌታ እግዚአብሔር ሆይ እንደ ታማኝ ባሪያ እንዲጨርስ ስጠው። ጌታ ሆይ አብሮት የሚሆን አብሮት የሚወጣ የሚገባ እግዚአብሔር ሆይ በሌሊትና በቀን አብሮት የሚሆን ከፊት የሚቀድመው ከኋላ የሚከተለው በመንገዱ ሁሉ የሚመራው የእግዚአብሔር ልዩ ጸጋ እንዲሰጠው በኢየሱስ ክርስቶስ ስም ጸልያለሁ። ታላቅ አምላክ እግዚአብሔር ሆይ ይህንን ታላቅና ንጹህ የሆነውን የወንጌል አደራ ዛሬ ባንተና በሕዝብ ፊት ሲቀበል ጌታ እግዚአብሔር ሆይ ለዚህ አደራ ብቃትና ችሎታ አንተ ስጠው። ለዚህ አደራ የሚታመን ልቦና አንተ ስጠው። ከፊት ልቅ እግዚአብሔር የዘላለም አምላክ ሆይ በሞገስህ አንተ ጎብኘው። ጌታ ሆይ እርሱም ቤቱም ከእርሱም በኋላ የሚመጣው ዘር ሁሉ እግዚአብሔር የዘላለም አምላክ ሆይ በስምህ የተለየ ቤት ይሁን። ክፉ አይንካቸው፣ የአመፅ ጉልበት አያግኛቸው። አቤቱ ጌታ እግዚአብሔር የዘላለም አምላክ ሆይ በጥልቅ ቢሆን በከፍታ በእነርሱ ላይ ከሚደረግ አጋንንታዊ ምክርና ተጽዕኖ ልዩ ዘመቻ ሁሉ ጌታ ሆይ በስምህ ያምልጡ። እነሆ በእነርሱ ሕይወት ልትሠራ ያዘጋጀው ሁሉ እስኪፈጸም ድረስ እነሆ የቀደሙትን ያበረታ አምላክ አበርታቸው። የቀደሙትን የረዳ አምላክ እርዳቸው። አቤቱ የቀደሙትን ለመልካም ፍጻሜ የጠበክ ጌታ ጠብቃቸው። ጌታ ሆይ ስምህ በእነርሱ የታወቀ ይሁን። ስምህ በእነርሱ ምክንያት በምድር ዙሪያ ሁሉ የገነነ ይሁን። አቤቱ እግዚአብሔር ፍሬያቸው የበዛ ይሁን። ፍሬያቸው የሚኖር የማይጨነግፍ ይሁን። አቤቱ እግዚአብሔር ሆይ ነው በፍሬ ብዛትና መጨመር የተባረከ ይሁን። ጌታ አምላክ እግዚአብሔር ሆይ ለዘላለም እስከ ዘላለም ቅዱስ ስምህ ይባረክ። እጥፍ ጸጋ ይሰጠው። እጥፍ በረከት ይሰጠው። እጥፍ ጥበብና ሙላት ይሰጠው። እጥፍ ጉልበት ጌታ ይጨመርለት። አቤቱ እስካሁን ከሮጠውና ከሮጥነው በላይ አብልጦ መሮጥ እንዲችል ይሰጠው። ጌታ ሆይ ለዘላለም እስከ ዘላለም ቅዱስ ስምህ ይባረክ። እነሆ ለመብረር ክንፍ እንደሚሰጥ ለመሮጥ የሯጭ እግር እንደሚሰጥ እግዚአብሔር ሆይ ፍጥነትን እንደምትጨምር አንተ ጉልበትን ምትሰጥ አምላክ ሆይ ለመሮጥ ጉልበት ይሁንለት። ለመብረር ጌታ እግዚአብሔር ሆይ በጸጋ አስችለው። ጌታ እግዚአብሔር ሆይ ለዘላለም እስከ ዘላለም ቅዱስ ስምህ ይባረክ። ለዘላለም እስከ ዘላለም ቅዱስ ስምህ ይባረክ። ጌታ ሆይ በሰማይ ባንተ ዘንድ በመንፈሳዊ ዓለም ውስጥ የነበረውን ፈቃድህን ዛሬ ገልጠህ በመካከላችን ፈጽመህ የዓይን ምስክሮች ስለሆንን በዚህ ስላለነው ሁሉ አመሰግንሃለሁ። ከዘላለም እስከ ዘላለም አንተ ተባረክ። በጌታ በኢየሱስ ክርስቶስ ስም
አሜን። ተቀመጣላችሁ ይሄንን እናገራለሁ። ወንድሜ ዳንኤል ሁሉን በህይወት በሚጠብቅ በእግዚአብሔር ፊት በክርስቶስ ኢየሱስ ፊት አዝሃለሁ። ጌታችን ኢየሱስ እስኪገለጥ ድረስ ያለ ነቀፋና ያለ ድፍ ተዛዙን ጠብቅ። ለሚያምኑት በንግግርና በኑሮ በፍቅር በእምነት ምሳሌ ሆነላቸው። ሽማግሌዎች እጃቸውን ባንተ ላይ ሲጭኑ የተሰጠህን የጸጋ ስጦታ ቸል አትበል። ለህይወትህና ለትምህርትህ ተጠንቀቅ። በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው ጌታ በጌታ በኢየሱስ ክርስቶስ ፊት በዚህ ማኅበር ሁሉ ፊት ይህንን አደራ እሰጥሃለሁ። ቃሉን ስበክ፣ በጊዜውም አለ ጊዜውም ጽና። ፈጽመህ እየታገስክና እያስተማርክ ዝለፍ፣ ገስጽ፣ ምከርም። ነገሩን ሁሉ በልክ አድርግ። መከራን ተቀበል። የወንጌል ሰባኪነትን ሥራ አድርግ። አገልግሎትህንም ፈጽም። ወገኖቼ፣ ውድ የቤተ ክርስቲያን አባላትና ምእመናን ሁሉ ክርስቶስ ለቤተ ክርስቲያን ከሚሰጣት ስጦታዎች አንዱን አግኝተናልና እግዚአብሔርን እናክብር። አሜን። ክብር ለእግዚአብሔር ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። ስጦታው ድንቅ፣ ሰጪውም እጅግ ከዚያ በላይ ድንቅ ነው። ስለዚህ እንደ ጌታ ማኅበር ኃላፊነታችሁን አሁን በጌታ ፊት በግልጥ አስታውቃችኋለሁ። እንደ እግዚአብሔር መጋቢና መልእክተኛ ተቀበሉት። እንደ መጋቢያችሁ ጸልዩለት። እንደ መጋቢያችሁም ውደዱት፣ አክብሩት። እንደ መጋቢያችሁም ታዘዙት፣ መልካም ምሳሌውንም ተከተሉ። እንደ መጋቢያችሁም በሚያስፈልገው ሁሉ እርዱት፣ አስቡለት። ይህንን አሁን ያልኳችሁን ሁሉ በእግዚአብሔር ቃል ታገኙታላችሁ። ይህም ብታደርጉ ጌታ በሰላም እናንተንም ቤታችሁንም ማኅበራችሁንም ይባርካል። በብዙ ፍሬ እሱ እግዚአብሔር ይባርካችኋል። መጋቢ ዳንኤል እንኳን ደስ አለህ። ቤተ ክርስቲያን እንኳን ደስ አላችሁ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ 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 ሃሌሉያ። ክብር ለእግዚአብሔር ይሁን። ትቀመጣላችሁ። እግዚአብሔር ይባርካችሁ። ጨርሰናል። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር ትልቅ አምላክ ነው። አሜን። እግዚአብሔርን አመሰግናለሁ። ስለ ቤተክርስቲያን፣ ስለ ቤተክርስቲያን መሪዎች እግዚአብሔርን አመሰግናለሁ። እግዚአብሔርን ጸጋ አይተው ደግሞ የጌታን ድምጽ ሰምተው ስለ ታዘዙ እግዚአብሔር አምላክ ይባርካችሁ። ፓስተር ጌታ ይባርክ። ከእግዚአብሔር ቃል በጌታ በኢየሱስ ክርስቶስ ስም አነባለሁ። ሰሞኑን ይሄ ነገር ቤተክርስቲያን ለኔ ከነገረችበት ጊዜ ጀምሮ ውስጥ የሚመላለስ ቃል ነው። እንደዚህ ይላል። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 12 በአገልግሎቱ በመሾም ታማኝ አድርጎ የቆጠረኝን ብርታት የሰጠኝን ጌታችንን ክርስቶስ ኢየሱስን አመሰግናለሁ።
ምንም እንኳ ከዚህ በፊት ተሳዳቢ አሳዳጅና አመጸኛ የነበርኩ ቢሆንም ባለማወቅና ባለማመን ስላደረኩት ምሕረት ተደርጎልኛል። በክርስቶስ ኢየሱስ ከሆነት እምነት ፍቅር ጋርም የጌታችን ጸጋ ተትረፈረፈልኝ። ክብር ለእግዚአብሔር ይሁን። እግዚአብሔር ቤተክርስቲያንን ይባርክ። በዚህ አጋጣሚ በጣም ኢንካሬጅ ያደረገኝን ፓስተርን ቴንክ ዩ ማለት ፈልጋለሁ። ያን ባላደርግ ባለዳ ሆናለሁ። እግዚአብሔርን ቃል እንዳነብ እግዚአብሔርን ቃል እንዳስተምር በሁሉ ነገር ኢንካሬጅ ያደርገኝ the last 10 years thank you በመቀጠል ቤተሰቤን በጣም አመሰግናለሁ። ሽሬ ጌታ ይባርክሽ። እሷም ልጆቼም አብረው ነው ይሄን ቀንበር የሚቀበሉ ታውቃለህ። ሁልጊዜ ጸልዩልን እና በጣም ይሄን ሐሳብ ስነግራት በፍቃደኝነት በደስታ አብራይ ለመቆም ስለተቀበለች ጌታ ይባርክሽ ልላት ወዳለሁ። ሁላችሁንም ጌታ ይባርካችሁ። የቤተ ክርስቲያን ሽማግሌዎች ጌታ ይባርካችሁ። አብራችሁ የምታገለግሉ ወንድሞች እህቶች እግዚአብሔር ይባርካችሁ። በእናንተ ውስጥ መልካም ፍቅርን ምሳሌ የሚሆነውን ነገር አይቻለሁ ተምሬያለሁ። እና ደግሞ ለዚህ ያበቃኝን ትልቁን አምላክ እግዚአብሔርን አመሰግነዋለሁ። ካናዳ ዳላስ ባፕቲስት ዩኒቨርሲቲ መጀመሪያ ዓመት ስጀምር እንደ ተቀበሉኝ አንድ ፖስታ ላኩልኝ እና ስከፍተው ውስጡ ፎጣ ነው ያለው። አልገባኝም ነበርና በኋላ ግን አብሮት ያለውን ጽሑፍ ሳነበው መሪነት አገልጋይነት ዝቅ ብሎ እግር ማጠብ እንደሆነ ይናገራል። ዛሬ የተሰጠኝ ኃላፊነት ነው ሞር ዝቅ ብዬ እንዳገለግላችሁ እንደወዳችሁ ቀደም እንደተነበበው ለእግዚአብሔር መንጋ እንድጠነቀቅላችሁ የተሰጠኝ ጸጋ ነው። ያንን በፊታችሁ ሪኮግናይዝ ማድረግ ወዳለሁ። እግዚአብሔር አምላክ ይባርካችሁ። አልሚ ጌታ ይባርክሽ። ሁላችሁንም ወዳችኋለሁ። መዘምራን አብራችሁ የምታገለግሉ ሁሉ እግዚአብሔር ይባርካችሁ።